አርዕስተ ዜና ተስፋ ያልቆረጠው የአማራ ክልል ብልጽግና የቅማንትን የራስ አስተዳደር ጥያቄ በ69 ቀበሌ ለማቋቋም እየሰራ ነው ተባለ። የብልጽግና መንግስት ሰሞኑን በደረሰበት አስዳት መደናገጡ ታወቀ። ሰላም ጤና ይስጥልኝ። በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። እነዚህንና ሌሎችንም አካተን ወደ እናንተ መጥተናል። በቀጥታ ወደ ዝርዝሩ እናልፋለን። ተስፋ ያልቆረጠው የአማራ ክልል ብልጽግና የቅማንትን የራስ አስተዳደር ጥያቄ በ69 ቀበሌ ለማቋቋም እየሰራ ነው ተባለ። ቅማንት ማንነቱ ይበቃዋል፣ የራስ አስተዳደር አያስፈልገውም፣ ሌላ ጊዜ ደግሞ 69 ቀበሌ ይበቃዋል እያለ ህዝበ ውሳኔን ሽሮ ጦር ሲያዘምት የነበረው የድሮ ብአዴን ያሁኑ የብልጽግና አመራር ምን እየሰራ እንደሚገኝ ግራ ተጋብቷል ሲሉ አንዳንድ የቅማንት ተወላጆች ይናገራሉ። ላለፉት 7 እና 8 ተከታታይ ዓመታት በቅማንት ህዝብ ላይ የተቃጣውን ዘር ተኮር ጥቃት ተከትሎ በሺዎች የሚቆጠሩ ንጹሃን ዜጎች በግፍ ተገድለዋል። በሚሊዮን የሚቆጠሩ ደግሞ ሀብት ንብረታቸው ተዘርፎና ተቃጥሎ ከቤት ንብረታቸው መፈናቀላቸው የሚታወስ ነው። አሁን ላይ በተለያዩ የሀገሪቱ ክፍሎች ንጹሃን ዜጎች በጦርነት እየታመሱ ባሉበት ወቅት በቅማንት ህዝብ ላይ ይፋዊ አዲስ የጦርነት ዘመቻ ለመክፈት ከክልል እስከ ወረዳ ያሉ አመራሮች እያሴሩ እንደሚገኙ መረጃዎች እየወጡ ይገኛሉ። ሰሞኑን 69 ቀበሌን ለማቋቋም ከላይ አርማጭሆ፣ ከጎንደር፣ ከጭልጋና በቅማንት ጉዳይ ከማይመለከታቸው አካባቢዎች የተወጣጡ ከዚህ በፊት የቅማንትን ጥያቄ ሲቃወሙ የነበሩና በተለይም በተለያዩ ጊዜያት የቅማንት ህዝብ ዘር ተኮር ጥቃት ሲፈጸምበት እጃቸው ያለበትን የሃይማኖት አባቶች ጨምሮ እንዲሁም በላይ አርማጭሆ ወረዳ ህዝብ ሳይመርጣቸው ራሳቸውን የሀገር ሽማግሌ ብለው የሰየሙ ግለሰቦችን ያካተተ ግብረ ኃይል ተቋቁሞ ወደ መተማ 3 ቀበሌዎች ሊላኩ መሆናቸው ታውቋል። በጎንደር ህብረት ድጋፍ የጠገዴ አርማጭሆ በጎ አድራጎት ማህበር ብሎ ራሱን ሰይሞ የቅማንትን ጥያቄ ለማስጣል እየሰራ የሚገኘው ቡድን ይህን ጉዳይ በበላይነት እንደሚያስተባብረው የገለጹት የመረጃ ምንጮቻችን የእነዚህ ቡድኖች ወደ መተማ 3 የቅማንት ቀበሌዎች መላክ ዋና ዓላማ ወደ ቅማንት የራስ አስተዳደር እንዳይካተቱ በማድረግ እንደተለመደው ተጨቁነው በባርነት እንዲኖሩ ለማድረግ እንደሆነም ታውቋል። ይህ በእንዲህ እንዳለ መረጃ ሰጪዎቻችን አክለውም ብልጽግና የቅማንትን ህዝብ እንደ ጠላት ምሽግ ፈርጆ ሲገድልና ሲያፈናቅል ከቆየ በኋላ አሁን ደግሞ ለህልውና ዘመቻ በሚል ንብረታቸውን ቀምተውና አቃጥለው ካፈናቀሉት ህዝብ ገንዘብ አምጡ በማለት አስገድደው ከዕለት ጉርሱ እየቀሙት ይገኛሉ ብለዋል። የቅማንትን ጥያቄ ለማስጣልና የቅማንት ኮሚቴን ከህዝብ ለመነጠል ሲባል በማጭበርበር፣ በመቀማት፣ በማሰር፣ በጅምላ በመክሰስ፣ በማፈናቀልና በመግደል ህዝብን ማንበርከክ አይቻልም ያሉት መረጃ ሰጪዎቻችን በመጨረሻም ህዝቡ ተደራጅቶ ህልውናውን እንዲጠብቅ ሲሉ ከጃኖ ቅማንት ሚዲያ ጋር በነበራቸው ቆይታ መልእክታቸውን አስተላልፈዋል። የብልጽግና መንግስት ሰሞኑን በደረሰበት አስደንጋጭ ጥቃት መደናገጡ ታወቀ። ይህን ተከትሎም መቀሌ ላይ ተደጋጋሚ የአየር ጥቃቶችን እየፈጸመ ይገኛል። ዝርዝሩን ይዘንድር ኪዴ ተከታትሎታል። የብልጽግና መንግስት ኃይሎች ከባለፈው መስከረም 27 ቀን 2014 ዓ.ም ጀምሮ በአየርና በምድር በተቀናጀ ጦርነት መቀሌን መልሶ ለመቆጣጠር አቅዶ ዘመቻ ቢከፍትም በተሰለፈባቸው ሁሉም ግንባሮች ክፉኛ ሽንፈትን ስለተጎነጨ በብልጽግናና በደጋፊዎቹ መንደር ከፍተኛ ሽብርና ድንጋጤ መንገሱ ተሰምቷል። አንዳንድ የወታደራዊና ፖለቲካዊ ጉዳይ ተንታኞች እንደሚሰጡት ማብራሪያ ከሆነ አሁን መቀሌ ከተማ ላይ የሚደረገው የአየር ጥቃት የሽንፈቱ መገለጫ ሳይሆን አይቀርም የሚል ግምት አለ። ጦር ግንባር ላይ ተፋጦ እየተዋጋ ያለን የትግራይ ኃይል ከአየርና ከምድር በማጥቃት መደምሰስ ባለመቻሉ ተስፋ ቆርጦ መቀሌን በእልከኝነት እየጨፈጨፈ ነው የሚሉ ተንታኞች ብልጽግና የሚባለው ስም በቅርቡ ከሚዲያና ከቤተ መንግስት ሊጠፋ እንደሚችል ይገመታል ብለዋል። አሁን አንዳንድ የብልጽግና ቱባ ባለስልጣናት በየሚዲያው እየወጡ በደመነፍስ መግለጫና የክተት አዋጅ ማስተላለፍ ጀምረዋል። በተለይም የቀድሞውን ሰለሞናዊ ስርወ መንግስት ወደ ስልጣን በማምጣት ንግስናቸውን አደላድለው ለመኖር አቅደው ሲሰሩ የቆዩት የአማራ ጽንፈኛ ኃይሎች ራሳቸው በጫሩት የጦርነት እሳት መበላታቸው እንደማይቀር ስለገባቸው የሚይዙትና የሚጨብጡት ለጠፋባቸው ታውቋል። ታቦት አሸክመው እንኳን ሳይቀር ለመዋጋት ሞክረዋል።
ህፃናትን ለውትድርና መልምለው በለብ ለብ ስልጣና አስተጥቀው ጦር ሜዳ ማግደዋል። የጦር መሳሪያ ለመግዛት በሚል የሀገሪቱን ካዝና ባዶ አስቀርተዋል። ይሁን እንጂ ወርነቱ አብዛኛውን የአማራ ክልል እየሸፈነ መጥቷል። ያሰቡት መቀሌን መቆጣጠር ምኞትም ቅዠት ብቻ መሆኑ አልቀረም። ጽድቁ ቀርቶ በውል በኮነነኝ እንደሚባለው መቀሌ መግባቱ ቀርቶባቸው ወሎንና አፋርን መልሰው የሚያገኙአቸው አይመስሉም። ይህ ራሱ በፈጠረው የሴራ ጦርነት እየተለበለበ የሚገኘው የብልጽግና መንግስትና ባለስልጣናቱ አሁንም ንጹሃን ወደ ጦርነት እየማገደ ስልጣን ላይ ተፈናጥቶ ለመቆየት የህልውና ዘመቻ በሚል ህዝብን እየቀሰቀሰ ይገኛል። ሀገር ልትፈርስ ነው ድረሱልን የሚለው የብልጽግና ሚዲያዎች የለት ከለት ጥሪ በህዝቡ ዘንድ እየተሰለቸ መምጣቱም ታውቋል። የፖለቲካ ምሁራን እንደሚናገሩት ከሆነ የብልጽግና ካድሬዎችና መሪያቸው አሁንም ወደ ልባቸውና ቀልባቸው ተመልሰው በንጹሃን ላይ የሚያደርጉትን ግድያ በማቆም ወደ ሰላማዊ ውይይት ካልተመለሱ በአጭር ጊዜ ውስጥ ሁሉንም ነገር ማጣታቸው አይቀርም ብለዋል። በትግራይ፣ በቅማንት፣ በጉምዝ፣ በኦሮሞና ሌሎች ንጹሃን ዜጎች ላይ ከፍተኛ ግፍ እየፈጸመ ያለው ብልጽግና ምን እያደረገ መሆኑን እንኳን የሚገነዘብ አይመስልም ያሉት አንድ የብልጽግና ካድሬ አሁን ብልጽግና አስበልቶን መሸሹ አልቀረም ሲሉ ስጋታቸውን ገልጸዋል። በተያያዘ ዜና መቀሌ ከተማ ላይ የሚደረገው የአየር ጥቃት እንደቀጠለ መሆኑ ታወቀ። የተለያዩ ዓለም አቀፍ ሚዲያዎች ሽፋን እያገኘ ያለው የመቀሌው ጥቃት አያሌ ንጹሃንንና መሰረታዊ ልማቶችን እያወደመ መሆኑ ታውቋል። ባለፈው ጥቅምት 9 ቀን 2014 ዓ.ም ምረት ሁለት ጊዜ የተደበደበችው የመቀሌ ከተማ እስከ ትላንት ድረስ ለተከታታይ 3 ቀናት ጥቃት የደረሰባት መሆኑ እየተነገረ ነው። በጥቃቱ ከንብረት ውድመት ባሻገር ህጻናትና እናቶችም ሰለባ መሆናቸው ታውቋል። ትላንት መግለጫ የሰጠው የብልጽግና መንግስት በውጭ ጉዳይ ሚኒስቴር ቃል አቀባዩ በኩል በመቀሌው የአየር ጥቃት አንድም ሲቪል አልሞተም ሲሉ መናገራቸው ታውቋል። ይሁን እንጂ ህጻናትና ነፍሰ ጡር እናቶች እንኳን ሳይቀሩ መጠቃታቸውን የትግራይ ሚዲያዎች በፎቶና በተንቀሳቃሽ ምስሎች አስደግፈው እያወጡት ይገኛሉ። ለጃኖ ቅማንት ሚዲያ ለተዘጋጀው ዘገባ ይዘንድርክዲ። ለኢትዮጵያውያን በተለይም ለቅማንት ህዝብ መሰረታዊ የሞት ምንጭ ሆነው የብልጽግና መንግስት ቢሆንም በአሁኑ ጊዜ የዓለምን ህዝብ ከፍተኛ ደረጃ የቀጠፈው አሁንም እየቀጠፈው የሚገኘው የኮሮና ቫይረስ እስከ ዛሬ 180 ሺህ የጤና ባለሙያዎችን መግደሉን የተባበሩት መንግስታት የጤና ድርጅት WHO አስታውቋል። ትላንት ሐሙስ ከጥር 2020 እስካሁን ያለውን የኮሮና ቫይረስ ወረርሽኝ ጥፋት ሪፖርት ባቀረቡበት ወቅት የነዚህ የህክምና ባለሙያዎች ሞት በጣም አሳዛኝ ነው ብለውታል። በእርግጥም የህክምና ባለሙያዎቹ በቫይረሱ የተጠቁ ወገኖችን በመርዳት ሂደት ውስጥ እያገለገሉ በመሞታቸው ጉዳዩ እጅግ አስደንጋጭ ነው ብለዋል። በቫይረሱ ምክንያት የሞቱ ሰዎች በዓለም ላይ እስካሁን 3.45 ሚሊዮን መሆናቸውን WHO አስታውቋል። በጤና ባለሙያዎች ሞት ምክንያትም ወረርሽኙን ለመከላከል በሚደረገው ጥረት ላይ ጉልህ አሉታዊ ተጽዕኖ ማሳደሩን ድርጅቱ ይፋ አድርጓል። 135 ሚሊዮን የሚሆኑ የጤና ባለሙያዎች እንዳሉ ያስታወቀው የዓለም ጤና ድርጅት WHO ከእነዚህ ባለሙያዎች መካከል ወረርሽኙ ከተነሳ ጊዜ ጀምሮ ፊት ለፊት የተጋፈጡት በክሊኒኮችና ሆስፒታሎች የሚሰሩት እንደሆኑም ሪፖርት አድርጓል። በእነዚህ ባለሙያዎች ተጋላጭነት ምክንያት የጤና ድርጅቱ የኮሮና ቫይረስ ክትባቱ ተቀዳሚ ተጠቃሚ እንዲሆኑ ማድረጉን ገልጿል። ነገር ግን የክትባቱ ስርጭት ወጥ ባለመሆኑ የተነሳ እስካሁን ከአምስት ባለሙያዎች ሁለቱ ብቻ ናቸው ሙሉ ክትባቱን የተከተቡት ሲሉም ገልጿል። በአፍሪካ ሙሉ ክትባቱን የተከተቡት የጤና ባለሙያዎች ከአስር አንድ የበለጠ አለመሆኑም ታውቋል። ዘገባው የአልጀዚራ ነው። የአሳማ ኩላሊት ለሰው ተተክሎ እንደሚሰራ ዘ ኒውዮርክ ታይምስ የተሰኘው ጋዜጣ ለዓለም አስታወቀም። በአንድ ዘረመል በተቀየረ አሳማ አካል ውስጥ እንዲያድግ የተደረገ ኩላሊት ከሰዎች መስራት እንደሚችል መልካም አመላካቾች በመገኘታቸው የኩላሊት ነቅሎ ተከላን ለሚፈልጉ የተቸገሩ ህሙማን አዲስ ተስፋ ነው ተብሏል። በኒውዮርክ ዘረመሉ ከተቀየረ አሳማ አካል ውስጥ እንዲያድግ የተደረገን ኩላሊት ለአንድ የታመመ ሰው ተክለውለት እንደ ማንኛውም የሰዎች ኩላሊት መስራቱ በጽኑ የኩላሊት ህመም ለሚሰቃዩ ሰዎች ተስፋ የሚሰጥ ሳይንሳዊ ግኝት ነው ሲል ዘ ኒውዮርክ ታይምስ ዘግቧል። ምንም እንኳን ስለ ነቅሎ ተከላው የረጅም ጊዜ ውጤቶች መልስ የሚሹ አያሌ ጥያቄዎች ቢኖሩትም ሂደቱ ለቀጣይ ምርምሮች መሰረት የጣለ ነው ሲሉ የዘርፉ ባለሙያዎች እየገለጹ ይገኛሉ።
ከተተከለ በአምሳራስ አታት ክትትል ውስጥ በትክክል እየሰራ መሆኑም ታውቋል። በጀምስ ሆፕኪንስ የሜዲሲን ትምህርት ቤት የአካል ነቅሎ ተከላ ፕሮፌሰር የሆኑት ዶክተር ዶሪስ የጌቭ የተተከለው አካል ምን ያክል ጊዜ እንደሚያገለግል ማወቅ ግድ ይለናል ብለዋል። ዶክተሩ አክለውም ይሁን እንጂ ይሄ ትልቅ የዘርፉ ማነቃቂያ ግኝት ነው ሲሉም ገልጸዋል። ተመራማሪዎችም ለሰው ልጆች አካላት ነቅሎ ተከላ ተስማሚ የሆኑ አካላትን በአሳማዎች አካላት ውስጥ ለማሳደግ ትልቅ ፍላጎት እንዳላቸው ታውቋል። በዚህም በቀጣይ ከኩላሊት በተጨማሪ ልብን፣ ሳምባንና ጉበትን አሳማዎች ውስጥ በማሳደግ ለአካል ነቅሎ ተከላ የተመዘገቡትን አሜሪካን ችግር መፍታት ይቻላል። ከነዚህ መካከል 90240 የሚሆኑት የኩላሊት ነቅሎ ተከላን የሚጠባበቁ መሆናቸው ታውቋል። በዚህም ምክንያት በየቀኑ 12 ሰዎች እንደሚሞቱም የዘርፉ ባለሙያዎች ገልጸዋል። ዜናው አበቃ። መልካም ጊዜን ተመኘን።